ጤና ይስጥልን ተመልካቾቻችን፣ እየተከታተላችሁ የምትገኙት ናሁ ቴሌቪዥን ነው። ፕሮግራሙ ደግሞ ናሁ ሉላዊ ነው። ቢኒያም ካሴና የአልፋ ላሻገር አብረናችሁ ቆይታ እናደርጋለን። በዚህ ፕሮግራም በሳምንቱ የተከናወኑ አበይት ዓለም አቀፋዊ ክስተቶችን ዳግም ወደ እናንተ የምንዳሰስበት ፕሮግራማችን ነው። ዛሬም እንደተለመደው ዓለም አቀፋዊ ጉዳዮችን ወደ እናንተ ይዘን መጥተናል። የቻይና ጉዳይ ሲነሳ ዓለም አቀፋዊ ጉዳዮች አብረው ይነሳሉ። በተለይም የአሜሪካ ፖለቲካ በሩ ይንኳኳል ይባልለታል። የቻይና ኮሚኒስት ፓርቲ 100ኛ ዓመቱን አክብሯል። ከዚህ ጋር በተያያዘ ሰፊ ውይይት ይኖረናል። ያልፋል፣ እንዴት አለ? አለ ቢኒያም፣ እንዴት ነህ? ሰላም ነው? አለን፣ ሰላም ነው። አለን። አፍሪካ ላይ እንደው ምን አለ ዛሬ? አፍሪካ ላይም ዓለም ላይም ቀደም ሲል ያነሳው ወደ ኤዥያም በርካታ ጉዳዮች እናነሳለን። አፍሪካ ላይ የጃኮብ ዙማ ጉዳይ ማንሳት እንችላለን። ሰሞኑን ስማቸው በሰፊው በዓለም አቀፍ መገናኛ ብዙሃን ሲነሳ ነበር። ረጅም ወራት አስቆጥሯል የእሳቸው የፍርድ ሂደት። በእርግጥም ዓመታትም ልንለው እንችላለን፣ ረዥም ጊዜ አስቆጥሯል። ቄንጠኛ ኑሮ ይኖራሉ፣ የህዝብን ገንዘብ ይመዘብራሉ፣ ከሙስና ጋር ተያይዞ ስማቸው ይነሳል። የቤታቸው አሰራር በተለይ ከከተማ ውጭ የሰሩት ቤት ጉዳይ ብዙዎችን ያነጋግራል። እንደው የሀገር መሪ ሆነው ይሄ ሁላ ነገር እንዴት የሚል ሀሳብ የሚነሳባቸው ሰው ናቸው። ከዚህ ጋር ተያይዞ ታዲያ ከሰሞኑ ሲመላለሱበት የነበረው ፍርድ ቤት ብይን ሰጥቷቸዋል። አዎ እንዳልከው የጃኮብ ዙማ ጉዳይ በጣም በርካታ እንትኖችን የፈጀ ነበረ። አንድ ትልቁ ነገር ግን የሀገሪቱ ህገ መንግስታዊ ፍርድ ቤት የወሰነው ነገር ነው። ስርዓቱ ምኑ የ15 ወራት ተፈርዶባቸዋል። ይሄ ሳይሆን ትልቁ ነገር አንድ መሪ የቀድሞም ይሁን በአሁን ላይ በስልጣን ላይ ያለ መሪ በአፍሪካ ምድር መከሰስ መቻሉ ወይንም በዛ በአንድ ሀገር ላይ የፍርድ ሂደትን መከታተል መቻልህ እየተመላለስ ወይም ይሄ ብዙ ጊዜ ከሀገር ውጭ ነው የሚኖረው እና ያን ስታየው አፍሪካ የሆነ ትንሽ መልካም የሚባሉ ነገሮች እየመጡላት እንደሆነ የሚያሳይ ነው። የህገ መንግስታዊ ፍርድ ቤቱ ከዚህ በፊት ትእዛዝ ወጥቶባቸው ነበረ የጃኮብ ዙማ ፍርድ ቤት እንዲቀርቡ። ያን አንድ ጊዜ ቀረቡና ከዛም በኋላ ያለውን አንሄድም አሉ። ይህን ስልጣናቸውንም ተጠቅመው ሊሆን ይችላል ወይንም ህገ መንግስቱን በመጣስ ወይንም የፍርድ ቤቱን ትእዛዝ ባለማክበር ነው ጥያቄ የተነሳባቸው። ከዚህ አንጻር ነው እንግዲህ ስርዓቱ እንዲፈረድባቸው የተደረገው። ዋናው ነገር ግን ሀሳቡ ነው። የሀገሪቱ ፍርድ ቤት የቀድሞውም ይሁን አሁን በስልጣን ላይ ያለ ፕሬዚዳንት በተለያዩ ጉዳዮች ትስስር ስለሚኖር ያን ማድረጉ ትልቅ ስም እንትን ብሏል። በነገራችን ላይ ከዚህ በፊትም ከባለ ሀብቶች ጋር ወይንም እነዚህ ቱጃር ከሚባሉ ሰዎች ጋር የሙስና ስራ ይሰራሉ በሚልም ክስ ይቀርብባቸው ነበረ። እሳቸው ግን አሊጌሽኑን አይቀበሉትም ነበር። ብዙ በጣም ብዙ ክሶች አሉ ከእሳቸው ጋር ተያይዞ የሚነሱ። ይሄ በተለይ ሀገሪቱ ላይ ያሉ ሀብቶች፣ የውጭ ባለ ሀብቶች ወደ ሀገሪቱ የሚገቡበት መንገድ፣ ከእሱ ጋር ተያይዞ የሚነሳባቸው ሀሳብ ወይንም የሚነሳባቸው ክስ በርካታ ነው። ቀደም ሲል እንዳልከው ግን የዚህ በተለይ አፍሪካ ላይ ያልጠበቀ ነገር ነው የሆነው። ደቡብ አፍሪካ ውስጥ እንግዲህ የሱዳኑ ማንሳት እንችላለን። ለምሳሌ አልበሽር ከስልጣን እንዲወገዱ ተደረጉ። ብዙ አፍሪካ ሀገር ላይ እንደሚደረገው ከስልጣን እንዲወርዱ ተደረጉ። ያቺ የዳቦ አመፅ ብለን የምናነሳት ልክ እንደዛ እንዲሆኑ ከተደረገ በኋላ ከሀገር እንዳይወጡ እገዳ ተላለፈባቸው። አይሲሲ እዛ ላይ እንዲያግዝ ተጠየቀ። ከዛ ተይዞ ፍርድ ቤት ቀረቡ። እንግዲህ መሪ ከስልጣን ከወረደ በኋላ ነው አፍሪካ ውስጥ በተለይ መሪ ከስልጣን ከወረደ በኋላ ነው ፍርድ ቤት እንዲቀርብ የሚደረገው። በሙስናም ብለው ከሴት ጋር ተያይዞ በሚነሱ ወንጀሎች፣ በበርካታ ነገሮች ስማቸው የሚነሳው ከዛ ጋር ተያይዞ ነው። ለማናቸውም የጃኮብ ዙማ ጉዳይ ከዚህ ጋር ተያይዞ በጣም ትልቅ ትኩረት የሰጠ ጉዳይ ነው ዓለም አቀፍ መገናኛ ብዙሃን ላይ። ቢኒያም ከአፍሪካ ስንወጣ ባለፈው ሳምንት በናሁ ሉላዊ በጣም ትልቅ ሀሳብ አድርገን ትልቅ አጀንዳችን አድርገን ስናነሳ የነበረው ጉዳይ ነበረ። የሰሜን ኮሪያን ጉዳይ እያነሳን ነበረ። ከምስረቷ እስካሁን ድረስ እንዴት ነች ሀገሪቱ የሚል ነገር አንስተን ነበር። ባሳለፍነው ሳምንት ኪም ጆንግ ኡን አደባባይ ወጥተው ረሃብ ውስጥ ነን ያለ ነው የሚል ነገር መናገራቸውን አንስተን ነበረ። ከዚህ ጋር ተያይዞ ታዲያ በዚህኛው ሳምንት ወደ ሳምንቱ አጋማሽ አካባቢ የተሰማው ነገር በጣም አስገራሚ ነው። አደባባይ ታይተው ነበረ፣ አደባባይ ወጥተው ነበረ እና ሰሜን ኮሪያውያን ሲያዩቸው መሪያቸው ሰውነታቸው በጣም ከስቷል፣ ከሚያውቋቸው የሰውነት ክብደት በጣም ቀንሷል እና እንደው መሪያችን የሰውነታቸው ነገር አሳሳቢ ደረጃ ላይ ደርሷል፣ ኪሏቸው ወርዶብናል ብለው በእንባ ሲራጩ ነበረ የሚል ነገር አንብበናል። እዛ ላይ በጣም እንትን ሁለት ነገሮች ናቸው የሚነሱት። አንድ የህዝቡ ማልቀሱ ወይንም እንግዲህ በእርግጥ የሀገሪቱ መገናኛ ብዙሃን ይዘውት የወጡት መረጃ ነው። ማልቀሱ እውነትም ያጨበጭቡላቸዋል፣ በጣም ሲያጨበጭቡ ባለፈው እንዳወራ ነው አይነት ነው። በጣም በንትን ነው እውነትም ይወዷቸዋል የሚል አይነት ነገር አለው። ሁለተኛው ደግሞ
እሳቸው ሆን ብለው በሀገሪቱ የተጋረጠውን ረሃብ ችግር በጣም ከተፈጥሮ አደጋ ጋር የተከሰቱ በጣም አደገኛ የሆኑ ነገሮችን ለማስቀልበስ ወይም አስቀይሰው በሌላ አጀንዳ ለማዋጥ ያደረጉት ነው የሚሉ በእርግጥ ይሄ የፖለቲካ ሴራ ትንታኔው ከምዕራባውያን በኩል ከአሜሪካ በኩል የሚወጡ ናቸው፣ ከደቡብ ኮሪያም የሚወጡ ናቸው። ሰሜን ኮሪያውያን ግን እንዳልከው መሪያቸው በመክሳታቸው በመቀነሱ እንደውም ሰዓታቸው በፊት የሚያደርጉትንና ኮምፔር ኤንድ ኮንትራስት ሲያደርጉ ነበረ እና በጣም አዝኖ እንደውም የሆኑት ሰው እየተጠየቁ ንግግር ሲያደርጉ በቲቪ እያዩ በጣም አዝኖ በቃ ይሄ እኛ ሀገር ላይ ያሉ እናቶች አሁን አንዳንድ ጊዜ ልጅ ከሳ ምናምን መክሳት እንደ በጣም ከባድ ኪሳራ ተደርጎ የሚታሰብበት አስተሳሰብ ያለ ነው የመሰለኝ እና ለእኛ ብሎ መከራ ውስጥ ሆኖ ነው የሚል ኢንቴንሽን ለመፍጠር ኪም ጆንግን ያደረጉት ነው የሚል ትንታኔ ይሰጣል በምዕራባውያን በኩል። ግን አንዳንዶች ደግሞ በአዎንታዊ መልኩ ሲመለከቱት የኪም ፋሚሊ አያቱም ኪም ኢልሱንግም ኪም አባታቸውም ኪም ጆንግ ኢልም የሀርት ኬዝ ጋር ወይም ከልብ ህመም ጋር በተገናኘ ነው ህይወታቸው ያለፈው። ከዛ አንጻርም ያሳሰባቸው በትክክልም የሰውነታቸው አፔንዳውን ከፍና ዝቅ ማለት ችግር ሊከት የሚችል ነው ብለው የሚያስቡ አሉ። በዋናነት ግን 140 ኪሎ ግራም ነበሩ እና አሁን ከ20 እስከ 40 ኪሎ ግራም ወይም ከ10 እስከ 20 ኪሎ ግራም 120 ገብተዋል ቀንሰዋል የሚል እንትን አለ እና በእርግጥ ያን እንዴት ሆነ እሳቸው በስፖርት ቀነሱት ወይ ምንም የተሰጠ ነገር የለም። ግን ፖለቲካውያን ደምተው ነው ከማልቀሳቸው በላይ የተሰጠው። ባለፈው ሳምንት በደንብ ካነሳናቸው ሀሳቦች መካከል አንዱ እዛ አካባቢ ላይ ያለው ይሄ ኤዥያ አሁን ቻይናን ብለናል፣ ከዛ ሰሜን ኮሪያን ብለናል፣ ጃፓንን ብለናል። በተለይ ይሄ የሶሻሊስት ሀገራት ብለን የምንላቸው ህዝባዊ ትስስራቸው መንግስታዊና ህዝባዊ ትስስራቸው ሌላ አይነት ርዕዮተ ዓለም ከሚያራምዱ ሀገራት ሰውኛ ትስስራቸው ይበዛል ብለን አንስተን ነበረ። እዚኛው ላይ የሰሜን ኮሪያ ላይ በደንብ ሲነሳ የነበረው ህዝብ ምን ያህል ለመሪው ቅርበት እንዳለው፣ የመሪው ነገር ምን ያህል እንደሚያሳስበው ይታያል የሚሉ ጽሁፎች አሉ። ቀደም ሲል እንዳልከው ግን ይሄ ምዕራባውያን የሰጡት የፖለቲካዊ ትንታኔ ሌላ ነው። በጣም ወደ ሌላ ጽንፍ የሚሄድና ሰሜን ኮሪያ ምናልባት ታይታ በማታቅበት አይነት መስመር እንድትሄድ የሚያስገድድ ነው። ህዝቦቹ ለምሳሌ እንደ አንድ አፍሪካዊ ህዝብ ቢሆኑ ልክ እንደዚህ አይነት ትንታኔዎች በተሰጡ ማግስት ሰሜን ኮሪያ ዛሬ ላይ የምናወራላት ነገር ይሄ ላይሆን ይችላል። ወደ ከባድ አመፅ፣ ወደ ከባድ አይነት የስልጣን ማውረድ አይነት ነገር ይሸጋገር ነበረ። ነገር ግን ያ አይደለም ነው የሚሉት አንዳንድ ተንታኞች። ያ አይደለም ሰሜን ኮሪያን በትክክል ለሀገራቸውም ለመሪያቸውም ያላቸውን ፍቅር የሚያሳዩበት ነው ሲሉ ተናግረዋል። ለማናቸውም ኪም ሰሞኑን እርምጃቸው ራሱ ተቀይሯል ነው የተባለው። በፊት ሲራመዱ ካያቸው በደንብ ሰውነታቸው ሰፋ ብሎ ምናምን ነገር ነበረ ሲራመዱ የነበረው። አሁን ግን ያ ነገር የለም ተብሏል። ይሄ ነው ሳምንቱ ላይ አስገራሚ ተብሎ የወጣው ጉዳይ። እዚህ ላይ ግን ያው የሰሜን ኮሪያ አሁን እንደ ሀገር የተጋረጡባት ነገሮች ይታወቃል። ኮቪድ በነገራችን ላይ የለም ቢሉም ኢኮኖሚው ጫናው ከቻይናም በላይ ወይም ከሌሎች ሀገራትም በላይ ጫናው በጣም ከፍተኛ ሆኗል። ምክንያቱም ዘግተዋል፣ አይዞሌትድ ካንትሪ ስለሆነች። ከዛም አልፎ የድርቅ ምናምን የተከሰቱ ነገሮች ከፍተኛ ቀውስ በሀገሪቱ ተከስተዋል። አሁን ኪም ጆንግን የፖሊሲ ሺፍት እያደረጉ ነው እየተባለ ነው። በጣም አሁን ካያቸው በሚዲያ አሁን ከየካቲት ጀምሮ እንኳ እኛ ሀገር እንኳ የደረሰን 3-4 ጊዜ ብቅ ብለዋል። ይሄ አሁን ትልቅ ነው፣ አይታሰብም። እሳቸው በአመት አንዴ ወይም በስድስት ወር በሆነ ሁኔታ ውስጥ ለአሜሪካ ምላሽ መስጠት ወይም ለሌላ ሀገር ምላሽ መስጠት ሲፈልጉ ወይ ክብረ በዓል ላይ ወይም ደግሞ ሚሳይል ማስወንጨፍ ላይ ነው። እንደዚህ አይነት ነገሮች ናቸው። ኤኒዌይስ ያን ያህል የሚጨበጨብላቸው መሪ እኛ አናቅም። ውስጡን ለማንም የተዘጋች ሀገር ናት። እኛ ቀርቶ በፖለቲካው ወይም በዛ አካባቢ በኤዥያ ፖለቲካ ጥልቅ እውቀት አለን የሚሉ ተንታኞችም ሰሜን ኮሪያን ምስረቷን ነው የሚያውቁት እንጂ አሁን ምን እያደረገች ነው፣ የኒውክሌሯ ሁኔታ አልቋል፣ በእርግጥ አልቋል ይባላል። እንደዚህ አይነት ነገሮችን አሉ ማለት ነው። ሰሜን ኮሪያ ያው አነጋጋሪ ናት፣ ወደፊትም ትቀጥላለች። እንጨርስ ተመልካቾቻችን፣ እንመለሳለን። ተመልሰናል ተመልካቾቻችን። ከዛው ከኤዥያ ሳንወጣ የቻይናን ጉዳይ የምንመለከት ይሆናል። ያልፋል ቻይና ላይ ዛሬ እንቆያለን። እንግዲህ የኮሚኒስት ፓርቲ 100ኛ ዓመቱን ወይም አንድ ክፍለ ዘመን ያስቆጠረበትን የምስረታ በዓል እያከበረ ነው ያለው እና በጣም ደማቅ ክብረ በዓል ነው ሆኖ የአደባባይ ክብረ በዓል ሆኖ አይተነዋል። እና ቻይና ላይ ምንድን ነው ያለውን ፖለቲካዊ አንደምታውስ ሁኔታውስ እንዴት ነው? ይሄ እንግዲህ የኮሚኒስት ርዕዮተ ዓለም በደንብ ስርዓቱን ጠብቆ ሄዷል ከሚባልባቸው የዓለም ክፍሎች መካከል ብቸኛዋ ምናልባትም
ብቸኛዋ የቻይና ነች። እንግዲህ ከዛ ፊት ያሉትን ነገሮች ብናነሳ የአምስት ሺህ ዓመት ታሪክ አላት ይባልላታል። ታሪክ ሲናገርላት ቻይና በነዚህ ጊዜያት ደግሞ አምስት ጊዜ ለውጥ የተደረገበት ርዕዮተ ዓለምን አራምዳለች። ከነዚህ የአምስት ጊዜ ለውጦች መካከል ደግሞ አንዱ ፕሪሚቲቲ ሶሳይቲ የተባለውን እናነሳለን። የባሪያ ማህበረሰብ የሚለውንም ርዕዮተ ዓለም አራምዳለች። ከዛ የፊውዳል እሱንም አይታለች ቻይና። ከዛ ከፊል ፊውዳል ራሱ ፊውዳል ሙሉ ፊውዳል ሆኖ ደግሞ ሳለ ከፊል ፊውዳልና ከፊል ቅኝ ግዛት የተባለውን አይታለች። ከዛ የሶሻሊስት ማህበረሰብ ነው የተፈጠረው ቻይና ውስጥ። እንግዲህ በእነዚህ አምስት ጊዜያት እጅግ በጣም ጠንካራ ጉልበት አላቸው የተባሉ ቻይናውያን ናቸው ሀገራቸውን ሲያስተዳድሩ የነበሩት በእነዚህ ሁሉ ርዕዮተ ዓለም ወይም የአገዛዝ ስርዓቶች መካከል ውስጥ ማለት ነው። በጣም ግን ጠንካራ ሆኖ ቻይናንም በዓለም ደረጃ አስከብሯት ሄዷል የሚባለው እንዲሁም ደግሞ አሁን እንዳነሳ ነው 100 ዓመት ደፍኗል የሚባለት የዚህ የኮሚኒስት ርዕዮተ ዓለም ነው። እንግዲህ የ100 ዓመት ብለህ ስታስብ እንደ አንዲት ሀገር እንዴት ሊሆን ይችላል ብለህ ልታነሳ ትችላለህ። ቻይና ግን በዚህ ውስጥ አለፍኩኝ። ፕሬዚዳንቷም ንግግር ሲያደርጉ እዚህ ልንደርስ የቻልነው ራሳችንን በማስጠበቃችን ነው ርዕዮተ ዓለማችንን በማስጠበቃችን ነው የሚል ሀሳብ በተደጋጋሚ ሲያነሱ ይሰማል። እንግዲህ የቻይና ህዝባዊ ሪፐብሊክ በዚህ በ1949 መመስረቱን እናስታውሳለን። ከዚህ ጋር ተያይዞ አንድ ሀሳብ በጣም በሰፊው በቻይና ልብ ውስጥ እንዲያድር ተደርጎ ነበረ። የቻይና ርዕዮተ ዓለም ወይንም የንጉሳዊ አገዛዝ ለዘላለም የወደመበት ጊዜ፣ ከዚህ በኋላ የማይነሳበት ጊዜ፣ ከዚህ በኋላ የምንመራው እኛ የሪፐብሊክ ህዝባዊ ሪፐብሊክ በሚባል ስርዓት ነው ብለው ያነሱት ሀሳብ አለ። ከዚህ ጋር ተያይዞ ቻይናውያን ምንም አላቅማሙም ነው የሚባለው ታሪክ ሲናገር። ሁሉም ተቀብለውታል፣ ተቀብለውትም ደግሞ ተግብረውታል። ዛሬ ቻይና ለደረሰችበት መንገድ እንዲደርስም አስተዋጽኦ አድርጓል ይባልላቸዋል። አንተ እንዳልከው እንግዲህ ቻይና በጣም በርካታ ርዕዮተ ዓለሞችን አልፋ ነው እዚህ የደረሰችው። በተለይም አሁን ይሄ ማህበረሰባዊነት ወይም ሶሻሊዝም ፓርቱ ላይ የደረሰችው እና ይሄ ሲነሳ ደግሞ እንደምታውቀው 100 ዓመት አንድ ሀገር ሲኖር በጣም በርካታ የፖሊሲ ለውጦች ይኖራሉ። እኛ ሀገር ላይ ያለውን ነገሮች ካየ ራሱ በ50 60 40 ዓመት ውስጥ እንደውም በእኛ እድሜ እንኳ በምናቃት በትንሿ ብዙ ነገሮች መመሰቃቀሎች ነገሮች እናያለን በጣም እና ይሄ 100 ዓመት ትልቅ እንትን ነው። ቻይና ግን በጣም ቀጥ ባለ መንገድ ኢኮኖሚዋን አስጠብቃ ቅድም እንዳልከው በ1949 የአዲሱ ፓርቲ ሲመሰረት በተለይ በእኛ አቆጣጠር 41 ላይ ማለት ነው በጣም በርካታ ለውጦች መጥተዋል። ከቻይና ወይም ከኮሚኒስት ፓርቲ ጋር ስማቸው አብሮ የሚነሳው አንዱ ማኦ ዜዱንግ ናቸው። እንደውም አሜሪካውያን አባታችን ጆርጅ ዋሽንግተን እንደሚሉት ወይም አሜሪካኖች የጆርጅ ዋሽንግተን ልጆች እንደሚባሉት የማኦ ዜዱንግ ልጆች ይባላሉ ቻይናውያን እና በ1920 ዓመተ ምህረት እንግዲህ በእነሱ አቆጣጠር ነው በእኛ 1912 አካባቢ ነው። ያኔ የአንድ ትምህርት ቤት በተለይም የመጀመሪያ ደረጃ ትምህርት ቤት ዳይሬክተር ነበሩ ማኦ ዜዱንግ። ወዲያውኑ ዳይሬክተር እንደሆኑ በጥቅምት ወር ላይ መስከረም ላይ ዳይሬክተር ሆኑ። ጥቅምት ወር ላይ አንድ የወጣቶች ሊግ አቋቋም ሶሻሊስት ነው ኮሚኒስት የሆነ እንደዚህ እያሉ ከቀጠሉ በኋላ በሚቀጥለው ዓመት ሐምሌ ወር ላይ አንድ ትልቅ የኮሚኒስት ፓርቲ ስብሰባ ኮንግረስ ለመጀመሪያ ጊዜ የተካፈሉ እና ሁኔታዎች እየተቀየሩ መጡ። ይሄ እያለ ብዙ ውጣ ውረዶች አሉ። ወደ በ1925 በእነሱ አቆጣጠር ወይም በፈረንጆቹ አቆጣጠር ወደ ትውልድ መንደራቸው ይሄዳሉ። ሻኦሻን ትባላለች እዚች መንደር ገበሬዎች ያሉ እሳቸው እንግዲህ ትንሽ የተማሩ ስለሆኑ ወደ ምዕራቡ ዓለም አስተሳሰብ አይነት የመሄድ ዝንባሌ ነበራቸው ከትምህርቱም ከምኑም ይሄ ኢንቴሌክቹዋሊቲ ስላለ። እዛ ሲሄዱ ገበሬዎች አመፅ ላይ ነበሩ። አመፅ ይሄ የብዙ ነገሮች ጥያቄ ያነሱ ነበር። ያን ሲያዩ አሁን ወደ አስተሳሰቡ ወደ ገጠሩ መሄድ አለበት የሚል ሀሳብ አመጡ ማኦ ዜዱንግ። እንደዚህ እያሉ የኮሚኒስት ፓርቲ ቀደም ሲል ወደ ማርክሲስት የመሄድ አዝማሚያ ነበራቸው እና በኋላ ላይ የማህበረሰቡን ወይም ይሄ ገበሬው አመፅ ሲያስነሳ እንደዚህ ነገሮችን ሲመለከቱ ትውልድ መንደራቸውም ሄዶ ያዩት ነገር ወደ ኮሚኒስቱ እንዲያዘነብሎ አደረጋቸው እና እንደዚህ እያሉ ነው እስከ 1941 ዓመተ ምህረት ድረስ ቻይናውያን በከፍተኛ ሲቪል ዋር ውስጥ ነበሩ። በጣም ከፍተኛ ግጭት፣ ኮሚኒስቶች ናቸው አሸናፊ የሆኑት የነ ማኦ ዜዱንግ ማለት ነው። እንደዚህ እያለ እየቀጠለ አሁን የቻይናው ፒፕልስ ፓርቲ ተመሰረተ 1941 ላይ ማለት ነው። ያኔ ከፍተኛ የፖለቲካ ለውጥ በቻይና ምድር ታይዋንን የምታህል
ግዛታቸውን ያኔ ነው የተገነጠለችውና አሁን ድረስ ከአሜሪካ ጋር ግንኙነቶችን ወደ በኋላ እናነሳዋለን። ይሄ ነው እንደው ትንሽ ሃይላይት ለማድረግ። መልካም ወደ 100ኛ አመቱ ጉዳይ እንምጣ። እንግዲህ የሳምንቱም ዋና ጉዳይ ሄይ ስለሆነ ማለት ነው እንግዲህ ሐሙስ ለዝ ነበረ ቻይና በሰፊው ያለምንም መገናኛ ብዙሃን ትኩረት የሳበውን ክብረ በዓል ያከናወነችው። በሺዎች የሚቆጠሩ ቻይናውያን አደባባይ ወጥተው ይህንን ስነ ስርዓት ታድመውታል። ፕሬዚዳንት ሺ ጂንፒንግ ያደረጉት ንግግር አለ እዚህ ላይ። እንግዲህ ቀደም ሲል አንተም ጠቀስ አድርገህ ያለፍከው የታይዋን ጉዳይ ተነስቷል፣ የአሜሪካ ጉዳይ ተነስቷል፣ የሌላው ዓለም ላይ ቻይና ከሌላው ዓለም ጋር ያላት ግንኙነት እንዲሁም ደግሞ ፖለቲካዊ መንገድ ምን መሆን አለበት የሚለውን በጣም በሰፊው ደግሞ እዚህ እንድደርስ ያደረገን የኮሚኒዝም አስተሳሰባችን ነው። ቻይና በኮሚኒዝም አስተሳሰብ ነው ከፍ ልትል የምትችለው፣ አሁንም የምናራምደው ያንን ነው የሚል ይሄ ሶሻሊዝም አስተሳሰብ ነው ያለን። ቻይና ከፍ ልትል የምትችለው በሶሻሊዝም አስተሳሰብ ነው። ሶሻሊዝምን ከቻይና መነጠል በፍጹም አንችልም። እስካሁን ተከብረን የቆየ ነው በሶሻሊዝም ነው፣ ከዚህ በኋላም ተከብረን የምንቆየው በሶሻሊዝም ነው ብለው የተናገሩት ንግግር የብዙ ቻይናውያንን ቀልብ ነው የሳቡ። እንግዲህ ሁለት ነገሮችን እናንሳ፣ ምናልባት ከታይዋን እንጀምር። እዚሁ እሳቸው ያደረጉት ንግግር ላይ የታይዋንና የቻይናን ጉዳይ ስናነሳ፣ ቢኒያም ዓለም ላይ ይሄ ሰላምም ነው የማትለው ከዛም ደግሞ ብጥብጥም ነው የማትለው ሰላምም አይደለም የማትላቸው ብዙ እንትኖች አሉ አይደል? ይሄ የይገባኛል ነገር የኔ ነው የኔ ነው የሚሉ ሰጥ አገባ የሚያስነሱ ቦታዎች አሉ፣ ግዛቶች አሉ። ከነዚህ መካከል አንዷ የታይዋን ነች። ታይዋን ራሷን ራስ ገዝ አድርጋ ነው የምትቆጥረው። ምንም እንኳን ዓለም አቀፍ እውቅና ባይሰጣትም ራሷን ራስ ገዝ አድርጋ ትቆጥራለች። ዲፕሎማሲያዊ ግንኙነት ከበርካታ ሀገራት ጋር ጀምራለች። ለምሳሌ ከጁባላንድ ጋር ያደረገችው ማንሳት እንችላለን። እሷ ይህንን እያደረገች ቻይናም ግን አሁን ምንድን ነው የምትለው የራሴ ግዛት ነች እያለች ነው እየቀጠለች አለች። እንግዲህ ሁለቱም የማይታረቁ ሀሳቦች አሉ። እዚህ ላይ ንግግር አድርገዋል ሺ ጂንፒንግ፣ እዚህ ላይ ንግግር አድርገው ነበረ። አሁንም ትናንትና እንደምናስበው ሁሉ አሁንም ለእናንተ የምነግራችሁ ነገር ከታይዋን ጋር ለመዋሃድ መቼም ቢሆን አንተኛም። በጣም ምንድን ነው የተቆረጠ ሀሳብ አለ፣ ቁርጥ የሆነ ሀሳብ አለን፣ ቁርጥ የሆነ ፍላጎት አለን እና ታይዋንን መቼም ቢሆን አንለቃትም የሚል አይነት ንግግር አድርገዋል። ይሄ በጣም በርካታ ቻይናውያንን ያስደሰተ ንግግር ነው። ከዛ መጥተዋል ወደ አሜሪካ ፖለቲካ መጥተዋል። እንግዲህ እንደምታውቀው የቻይናና የአሜሪካ ፖለቲካ በቀላሉ የሚታይ አይደለም። ብዙ አብረው የሚነሱ ነገሮች አሉ። በተለይ አሜሪካ ከታይዋን ጋር በተያያዘ እያደረገች ያለችው ነገር ቻይናን የሚያስደስታት አይደለም። ከዚህ ጋር ተያይዞ እሳቸው ንግግር አድርገዋል። ያለማንም ጣልቃ ገብነት በተለይም ደግሞ ቻይናን ሊያስቱ የሚችሉ ሀገራት ጣልቃ ሳይገቡ እኛና ታይዋን የመዋሃዳችንን ነገር እውን እናደርጋለን ሲሉ ተናግሯል። ይሄ በቀጥታ መልእክቱ ለአሜሪካ ነው ተብሎም ነው የተነሳላቸው። እንግዲህ ሺ ጂንፒንግ ይህን ንግግር ሲያደርጉ ዛሬ ላይ የደረስ ነው ከግብርና ተነስተን ነው፣ ግብርናችን ትልቅ ነገር አድርጎልናል። ከዛ ደግሞ አሁን እንድንቀጥልና እንደ ሀገር እንድንቆም ማንም በእኛ መሀል ጣልቃ እንዳይገባ ያደረገው የሶሻሊዝም ርዕዮተ ዓለማችን ነው፣ እሱን እናስቀጥላለን ብለዋል። በእርግጥም ቻይና አሁን ላይ ዓለም ላይ እንግዲህ በኢኮኖሚው አሜሪካን በጣም ፈተና ውስጥ የከተተች ሀገር ነች። በህዝብ ቁጥርም እንደምናውቀው ነው። ሁሉንም ነገር አጠቃላ መጠቀም የቻለች ሀገር ተብሎ የሚነገርላት ቻይናና ቻይና ብቻ ነች። አሁን አፍሪካ ውስጥም ብትል በሌላው ዓለም ላይም ብትሄድ በስፋት የቻይናውያን እንቅስቃሴ ታያለህ። ይህ ቻይና ለበጎ ነገር ብቻ ራሷ ለበጎ ነገር ብቻ የመዋል ፍላጎቷ ተጽዕኖ ነው ተብሎ ይነገርላታል። በእርግጥም ቢና ካስታወስን አሁን አሜሪካ የምትገባባቸው ጦርነቶች አሉ፣ የሌላው ሩሲያ የምትገባባቸው ጦርነቶች አሉ። ዓለም ላይ ያሉ ጦርነቶች ውስጥ በሙሉ አሜሪካም ሩሲያም ሌሎቹም እጃቸው አለበት በሶስተኛ ወገንነት። ቻይናን ግን አታያትም እንደዚ አይነት ነገር ውስጥ። እንዳልከው ነው የሺጂንፒንግ ንግግር በጣም ብዙ አይነት ትርጓሜ የተሰጠው ነው። አሁን ሺጂንፒንግ ብዙ ጊዜ ዝም ነው የሚሉት፣ ምላሻቸው በጣም ጫና ሲበዛባቸው የሆነ ሰዓት ላይ የሚናገሩት ነገር ይሄ ወታደራዊ አቋም ያለው ነው እና ከባድ ነው። ቅድም እንዳልከው ለቻይና መሰረታችን የቻይና ሕዝብ ጋር ስምምነት ያለው ወይም የቻይና ሕዝብ ባህሪው ጋር የሚስማማው ማህበረሰባዊነት ወይም የሶሻሊስት አካሄድ ነው ያሉት ቀደም እንዳልከው ሺ ጂንፒንግ። ስለዚህ ይሄ ሶሻሊስት ስትሆን በሆንክ ቁጥር ደግሞ ኢኮኖሚ ትኩረቱ ምን ላይ እንደሆነ ይታወቃል። አሁን ቀደም የሰሜን ኮሪያንም ስናነሳ የቻይናንም እዛ አካባቢ ያሉ ሀገራት ከፍተኛ ሁኔታ የሚሊታሪ ፓወር አላቸው። ያ ምንድነው ከሶሻሊዝም ጋር የሚገናኙ ነገሮች አስተሳሰባቸው ከሌላው ዓለም በተለይም ከምዕራባውያኑ
የተለየ ስለሚሆን ያን ጫና ለመመከት የሚደረግ ጥረት ሚሊታሪው ላይ ጠንካራ እንዲሆኑ አድርጓቸዋል። ይሄ ብዙ ነገር አሉ። ፓርቲው የኮሙኒስት ፓርቲ ከቻይና ህዝብ የሚለይ አይደለም ነው ያሉት። አሁን ትልቁ ነገር አሁን አንዳንዴ ብዙ የአፍሪካ ሀገር ላይ ታያለ ህዝቡ የሚወደው ፓርቲ ይባላል። ማንም የማይወደው ፓርቲ ሊሆን ይችላል። ቻይና ላይ ግን የሚታየው ነገር የኢኮኖሚ ለውጥም አሁን እንግዲህ በመጣኔ ሀብቷ ቁጥር ሁለት ላይ ነው። ከምንም ተነስታ በስንት መከራ ከዛ የእርስ በርስ ጦርነት ወጣ ቁጥር ሁለት ላይ ነው። በዚህ ፓርቲ ነው ወደቀ ከተባለው ግብርና ከዛ ራሱ መጀመር ይችላል። ከሱ ተነስተው እንደዚህ ነው አሁን። ስለዚህ ሶሻሊዝሙን አሁንም መቶ ዓመት ቆይቶበታል። ወይም ከኮሚኒስት ነክ የሆነውን ነገር ኮሚኒስት በእርግጥ ትንሽ ከበድ ያለ ሪዩት ነው፣ በአሁኑ ዓለም ላይ ለመተግበር አስቸጋሪ ነው። ሰሜን ኮሪያ እንዴት እየፈተናት እንደሆነ ስለሚታይ ነው። በዋናነት የቻይና አሁን ከአሜሪካ ጋር የሚነሱ ነገሮች አሉ። አሜሪካ አሁንም የተለያዩ መረጃዎችን ታወጣለች ከሴሌብሬሽኑ ጋር ወይም ከመቶኛ ዓመቱ ጋር በተያያዘ። የሆንኮንግን ጉዳይ እየነቀሰች በማውጣት አሁንም ታወራለች። ታይዋን ቀደም እንዳልከው የዲፕሎማሲ ግንኙነት ከአሜሪካ ጋር ግልጽ የሆነ ግንኙነት አላት። በ1941 ስትገነጠል የነበረውን ነገር ይዛን የቀጠለችው ወይንም አሳሰቡ እንደ ሀገር ነው የምትቆጥረው። ቀደም እንዳልከው ደግሞ ሺጂንፒንግ ምንድን ነው የሚባለው፣ በጣም ቻይና ጠንካራ አቋም ነው ያላት እና እንደምትቀላቀል ነው። ወታደራዊ እንቅስቃሴዎች በታይዋን ግዛት ላይ ደሴት ነች በነገራችን ላይ፣ በእሷ ላይ በጣም ያንዣብባል። ምንም አሜሪካም በእርግጥ ለራሷ ጥቅም ስትል የምትፈራው ነገር አላት። የደቡባዊ ባህር ቻይናን ጉዳይ አሁን ከሰሞኑ ከሚነሱ ጉዳዮች ናቸው። ሆንኮንግን አሁን የጸጥታ ሕግ ቻይና እንግሊዝን ጨምሮ ካናዳ፣ ሌሎች ምዕራባውያን፣ አሜሪካ በጣም ጫና ሲፈጥሩባት ነበር እንደምታስታውሰው። የጸጥታ ሕጉን ግን ምንም ማንንም ለመስማት ፍላጎት አልነበራትም፣ ተግብረዋለች። አደሴም ታይም በ1989 ነው አለ ከብሪታንያ ነጻ የወጣች ሆንኮንግ አሁን ከብሪታንያ ነፃ ወጣሁበት ወይንም ወደ እናት ሀገሬ ተቀላቀልኩበት ያለችውን አከባበር አብራ ከኮሚኒስት ፓርቲው ጋር እያከበረች ነው። ተወደደም ተጠላም ይደረጋል። ኃይል ነው፣ ፓወር ነው። በዋናነት ግን ቻይና ጉልበቷን ያሳየችበት ክብረ በዓልም ሆኗል። በጣም እንደውም እንኳን አነሳው ይሄን ንግግራቸውን በጣም ብዙ ቻይናውያንን እንትን ያለው ከባድ ጭብጨባ እንዲያጨበጭቡላቸው ያደረገውና በጣም ያስደንቃቸው ንግግር ይሄ ነው። ማንም ብሎ ነው እንትን ያሉት። ማንም ሀገር ወይንም የትኛውም ኃይል ቻይናን ከዚህ በኋላ ሊገድባት አይችልም። እንድንጨቆን አንፈቅድም፣ እንድንገደብም አንፈልግም። መሄድ እስካለብን ድረስ እንሄዳለን፣ በኃይል እንግዛችሁ የሚለን ካለ ደግሞ ትክክለኛው መልስ አለን ሲሉ ነው የተናገሩት። በእርግጥም ሐሙስ ዕለት የታየው ወታደራዊ ትርኢት ለዚህ አንድ ማሳያ ነው ተብሎ ነው የተነገረው። ሺጂንፒንግ እንዳልከው በጣም ዝም ያሉ መሪ ናቸው፣ በጣም ዝም ያሉ መሪ ናቸው። ነገራቸውን በትክክል አስተካክለው መሄድ የሚችሉ መሪ ናቸው ተብሎ ይነገርላቸዋል። በዛ ወቅት ግን ሐሙስ ዕለት ግን የዚህ የመቶኛ ዓመቱን ክብረ በዓል ምናልባትም ሲጠብቁት ነበር የሚል ሀሳብም ተነስቶባቸዋል። ለሌሎች ሀገራት ይሄ በጣም ይሄ ፖለቲካዊ ቁርሾ ውስጥ ለማስገባት ለሚፈልጉ ሀገራት ዝም ብለው ማሳየት ብቻ የሚለውን ለመተግበር አስበዋል የሚል ሀሳብ ይነሳላቸዋል። ማንም በኃይል እንዲገዛን አንፈቅድም፣ ለማንም ደግሞ አንበረከክም ብለው ከተናገሩ በኋላ ወታደራዊ ትርኢቱ ቀጠለ። በዛ ወታደራዊ ትርኢት ቻይናውያን እጅግ በጣም ደስተኛ እንደሆኑ ተነግሮላቸዋል። እርሳቸው በዚህ ንግግራቸው ደጋግመው ሲያነሱ የነበረው የታይዋን ጉዳይ፣ ከዛ ደግሞ በቻይና ጉዳይ ጣልቃ ለመግባት የሚፈልግ ማንኛውም ሀገር እንዳይሞክረው የሚል አይነት ነገር ነው እና 1.4 ቢሊዮን ቻይናውያን ታድመውታል ይህንን ፕሮግራም። እዛ አካባቢ ላይም በሚደረጉ እንቅስቃሴዎች ውስጥ ምን ሊሆን ይችላል የሚለውን ተናግረዋል። ይህ እንቅስቃሴያችን ቻይናን ከማሳየት ባለፈ ለዓለምም እንደ መልእክት ነው የሚል ሀሳብም ተነስቶበታል። ቢኒያ እንዳልከው ሐሙስ በእኛ ሌሊቱን ይመስለኛል የነበረው የወታደራዊ ትርኢት፣ አሜሪካም በጣም ብዙ መረጃዎችን ስታወጣ የነበረው የድሮ ነገሮችን እያነሳች ከዚህ አንጻር እንደሆነም ይገመታል። እና በጣም እንዳልከው በአንድ ስሙ ትንሽ እንትን ለማለት ይከብዳል፣ በእሱ አደባባይ ላይ ከፍተኛ ወታደራዊ ቀውስ እንትን ነበር፣ ወታደራዊ ሰልፍ ነበረ እና በዛ ሰልፍ ላይ በርካቶች ማስክ ሳያደርጉ ታይተዋል። እና ይችን እንደ መጥፎ እንደ ኔጌቲቭ ነገር ወይም የዓለም አቀፉን ሕግ እንደ መጣስ ወይም እንደ ግዴለሽነትም ቆጥረው ዘገባዎች ሲወጡ ነበረ። በዋናነት ግን ቻይና አቋም በጣም
ለበርካታ ሀገራት የሚመች የሆነ መጥቷል። የሚመች ስለ በተለይ ይሄ አደግን ለሚሉ ለነምራባውያን ዓለም በፈለጉ እንደፈለጉት ለመዘወር ለሚፈልጉ ለአሜሪካ የሚሆን አይደለም። የሪዩት ዓለም ልዩነት አላቸው። አካሄዷም አስፈሪ ሆኖባቸዋል። ሁለት አይነት አስተሳሰቦች አሉ። የቻይናን እንቅስቃሴ የዓለምን ፖለቲካ ኢኮኖሚ ከምራቡ ዓለም ከአሜሪካ ወደ ሌላኛው ዓለም በተለይም በኤዥያ ለአፍሪካም ጭምር የሚሆን አይነት ባላንስ ይሰራል በሚል የሚቀበሉት አሉ። ቀደም እንዳልኩ እነ ምራባውያን እነ ዋሽንግተን የዋይት ሃውስ ፖለቲከኞች ጭንቀት ደግሞ ቻይና በጣም አግሬሲቭ የሆነ እንቅስቃሴ መስፋፋት ውስጥ ያለች ሀገር ናት ይሏል። እሷ ግን ምንም አግሬሲቭ የሆነ ነገር የላትም። እንደነ አሜሪካ የሆነ ሀገር ላይ ሄዳ ጦርነት ከፍታ የጃዝ ጦርነት በግልጽ ገብታ እንትን የምትለው ነገር አይታይም። ሞር በእርግጥ የተለያዩ እንቅስቃሴዎች ታደርጋለች፣ መሳሪያ ትሸጣለች። የንግድ ነገር ነው እሱ ሌላ። ገብታ ግን አክቲቭሊ እንትን አትልም። ጦርነት ውስጥ አናያትም። ግልጽ እንደና አሜሪካ አይደለችም። ግልጽ በሚለው ኢንዳይሬክትሊ የተወሰኑ ነገሮች እንደሚኖሩ ይገመታል። ግን አሁን እነ አሜሪካ ወታደራዊ እንቅስቃሴዎችን ሲያዩ በጣም ከፍተኛ ስጋት ያለባቸው የኤዥያ ኃይል አሁን ከፍተኛ ደረጃ ላይ ደርሷል። ኢኮኖሚውን ቁጥር ሁለት ቻይና ይዘዋለች። ጃፓን ቁጥር 3 ላይ ናት። አሜሪካ ናት እንግዲህ ቁጥር 1 ላይ ያለችው። ጃፓን ቻይና እና ጃፓን በተከታታይ ያሉ ሀገራት ናቸው፣ ኤዥያ ናቸው። ምን ሊፈጠር ይችላል እነዚህ ሀገራት እንትን ሲሆኑ? ከዛም ባለፈ የኒውክሌርን ካየ የታጠቁ ሀገራት ፓኪስታንን መውሰድ ትችላለህ፣ ህንድን መውሰድ ትችላለህ፣ ቻይናን፣ ሰሜን ኮሪያን ራሱን ስትወስድ አራት የዓለማችን ሀገራት ስምንት ይመስሉኛል አላችሁ ከሚባሉ ሀገራት ውስጥ የኤዥያ ፓወር ኃይል ናቸው። ስለዚህ ይሄ በጣም ያስጨንቃችኋል። ስለዚህ ባለፈው የጂ 7 ስብሰባ ላይ ባይደን የነበሩበት ላይ ዋነኛ አጀንዳቸው የቻይናን እንቅስቃሴ በግልጽ ይሄ እኮ ከባድ ነው፣ እንዴት እንግታው እንግታው ነው በቃ አንድ ቁጥር አንድ አጀንዳ አድርገው ሲያወሩበት የነበረው ነው። የቻይናን ግንኙነት ቤጂንግ ከቴህራን ጋር፣ ቤጂንግ ከሞስኮ ጋር፣ ቤጂንግ ከፒዮንግያንግ ጋር ነው ያላት ግንኙነትና አካሄዷን በእርግጥ የሚያስደነግጥ ነው ለነሱ ከነሱ አንግል ስታይ። ከዛ ውጭ በአፍሪካ ያላት እንቅስቃሴ ኢንክሉዲንግ ኢትዮጵያ ስታየው ቻይና ለአሜሪካ ለዋሽንግተን ፖለቲከኞች ከባድ የቤት ስራ ሆናለች። ብዙ ጊዜ ይሄ ባይተዋር የሚለው ስም የሚሰጣትም ለዚህ ነው፣ ከዚህ ጋር ተያይዞ ነው። በጣም አሁን ጂ ሰቨን ሀገራት ስብስብ አንጻር የቻይና አጀንዳ ሆና አንድ ሙሉ ቀን ኢኮኖሚ እንዴት እንግታው ዓለም ላይ የምታደርገው ነው መስፋፋቱን የግዛት መስፋፋቱንም የኢኮኖሚ መስፋፋቱንም እንዴት አድርገን እናቁመው የሚል በጣም አደገኛ የሆነ ውሳኔና አደገኛ የሆነ ሀሳብ ሲራመድ የነበረው ከሀገሪቱ ባይተዋርነት አንጻር ነው። በነገር ላይ የዋሽንግተንን ስናነሳ ለታይዋን የሚሰራ አንድ ህግ አላት ዋሽንግተን። ቻይና ቤጂንግ ይላል፣ ቤጂንግ በኃይል ወደ ታይዋን የምታደርገው ማንኛውንም አይነት እንቅስቃሴ አሜሪካ ታይዋንን የማገዝ ሙሉ ኃላፊነት ትወስዳለች ብሎ ዋሽንግተን ለታይዋን ብቻ የፈጠረው ህግ አለ። ይሄ ምንም አልመሰላትም። በእርግጥ ቤጂንግ ሺጂንፒንግ ምንም አልመሰላቸውም። ግን እንዲህ አይነት ህግ እስከ ማውጣት ድረስ ይሄ ቀጥታ ኢላማው ምንድን ነው ብለህ ስታስብ ቻይናን የመምታት ቻይናን የማቆርቆስ አይነት ነገር ነው። ዞሮ ዞሮ ግን ኤዥያ ውስጥ አሁን ጃፓንንም ስታነሳ ጠንካራ ህዝብ አይደለ? ሪዮት ዓለሙን አስቀጥሎ የኖረ በጣም በስራና በስራ ብቻ ሌላው ዓለም ላይ ጣልቃ ባለመግባት ራሱን ያገደ ህዝብ ነው አይደለ? ሰሜን ኮሪያንም ባለፈው ስናነሳ እንደዚያ ነች። ቻይናንም አሁን ያነሳ ነው ከዚህ አንጻር ነው። ይሄ ምናልባትም ለዓለም የስልጣኔ መንገድ ትክክለኛው መንገድ ነው ተብሎ በጣም ብዙ ይሄ ቀና ልብ ያላቸው በቀና ይሄ ከፖለቲካዊ እሳቤ አሻጥር ጀርባ በጣም በቀናነት የሚያስቡ ሰዎች የሚያደንቁት አይነት አካሄድ ነው። በጣም ብዙ ነገሮች ይነሳሉ ከቻይና ከኤዥያ አካባቢ ያሉ ነገሮች። በተለያዩ ጉዳዮች ተመልሰን የምንገናኝበት መርሃ ግብር ነው። የዛሬውን በዚህ እንጨርስ። ተመልካቾቻችን፣ የዛሬው ነሁሉ ሎያችን በዚሁ ተጠናቋል። ቢኒያም ካሴና የአልፋ ላሻገር አብረናችሁ ቆይታ አድርገናል። መልካም ጊዜ ይሁንላችሁ።